ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የአዲስ ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ራሴን ላስተዋውቃችሁ፣ እኔ በላይነሽ መሀመድ ሀሰን እባላለሁኝ። ተወልጄ ያደኩት ደቡብ ወሎ ነደሌ የምትባል ቦታ ነው። አሁን ያለሁት ብሄሩት ነው። እናም ለዩቲዩብ እኔ አዲስ ነኝ። ላይክ፣ ሼር፣ ኮሜንት እያደረጋችሁ እንድታበረታቱኝ ከወዲሁ በአክብሮት እጠይቃለሁኝ። እኔም የተለያዩ ለህይወታችን ብናውቃቸው ብናነባቸው ይጠቅሙናል የምላቸውን መጽሐፎች አውዲዮ መልክ እያዘጋጀውኝ ወደ እናንተ ይዤ እቀርባለሁኝ። የምልካቸው ቪዲዮዎችን በፍጥነት እንዲደርሳችሁ ሰብስክራይብ በማድረግ የደውል በተኗን በመጫን እንዳትረሱ። መልካም ጊዜ ይሁንላችሁ። የልማድ አስደናቂ ኃይል በጄምስ ክለር ትርጉም ድረስ ጋሻነ። መግቢያ፣ የኔ ታሪክ። በሁለተኛ ደረጃ ትምህርት ቤት ቆይታዬ የመጨረሻ ቀን ላይ የቤዝቦል ድዱላ ፊቴ ላይ መታኝ። አንደኛው ተጫዋች የክፍሌ ልጅ ልክ ኳሷን ሊመታ ሲሰነዝር ዱላው ከእጁ ሾልኮ በመስፈንጠር ፊቴ ላይ አይኖቼ መካከል አጮለኝ። በዚህ ኃይል ተስፈንጥሮ ፊቴ ላይ የመታኝ ዱላ አፍንጫዬን ሰረጎደው። ዱላው የአእምሮዬን ስስ ህዋሳት በከፍተኛ ሁኔታ ስለጎዳቸው እብጠት በጭንቅላቴ ውስጥ ተስፋፋ። በሽራፊ ሴኮንዶች ውስጥ የተሰበረ አፍንጫ፣ የተናወጠ አእምሮና የተንገረበቡ የአይን ሶኬንዶች ያሉ ሰው ሆንኩ አደረገኝ። አይኖቼን ስከፍት ሁሉም ጓደኞቼ በድንጋጤ ወደ እኔ እያዩ ሊረዱኝ ሲሯሯጡ ተመለከትኩ። ጎንበስ ስል ልብሶቼ በደም ተጨመላልቀው አየሁ። ከጓደኞቼ መካከል አንዱ ሸሚዙን ቀዶ ሰጠኝ። በሰጠኝ ቁራጭ ጨርቅ የተሰበረውን አፍንጫዬን በማሰር ደሙን ለማቆም ሞከርኩ። በሆነው ነገር ተደናግጬ የነበረ በመሆኑም ጭምር ምን ያህል እንደተጎዳሁ ማወቅ አልቻልኩም ነበር። አስተማሪ እጁን ትከሻዬ ስር አስገብቶ ደግፎ ወደ ሕክምና ቦታ በዝግታ መጓዝ ጀመርን። ብዙ ክንዶች ቅፍ እያደረጉ ያበረታቱ ጀመር። ቀስ እያለን ጉዟችንን ቀጠልን። እያንዳንዷ ደቂቃ ዋጋ እንዳላት ማንም ልብ አላለም። ልክ ነርሷ ጋር ስንደርስ በርካታ ጥያቄዎችን አከታትላ ጠየቀችኝ። ዘንድሮ ዓመተ ምሕረቱ ስንት ነው? 1998 አልኩኝ። ትክክለኛውን ዓመተ ምሕረት ግን 2002 ነበረ። የአሜሪካ ፕሬዚዳንት ማን ነው? ቢል ክሊንተን አልኩኝ። የወቅቱ የአሜሪካ ፕሬዚዳንት ግን ጆርጅ ቡሽ ነበር። የእናት ስም ማን ነው? ተርበተበትኩ። 10 ሴኮንዶች አለፉ። የእናቴ ስም ለማስታወስ 10 ሴኮንዶች የፈጀብኝ መሆኑን ችላ ብዬ ፓቲ አልኩኝ። ይህ የማስታውሰው የመጨረሻ ጥያቄ ነው። ራሴን መቆጣጠር አቅቶኝ አምቡላንሷ ከመምጣቷ በፊት ተዝለፍልፌ ወደቅኩ። ከደቂቃዎች በኋላ በአምቡላንስ ተጭኜ ወደ ሆስፒታል ተወሰድኩ። ልክ እንደ ደረስን ሰውነቴ ቀስ በቀስ ደከመ። እስትንፋሴን በመዋጥና በመተንፈስ ለማቆየት ታገልኩ። አልቻልኩም። ሙሉ በሙሉ መተንፈስ አቆምኩ። ዶክተሮች ኦክስጅን ሊሰጡኝ እየተሯሯጡ እያለ በሆስፒታላቸው ውስጥ በቂ ሕክምና ሊሰጡኝ እንደማይችሉ ስላወቁ ወደ ሌላ ሆስፒታል ሄጄ የተሻለ ሕክምና አገኝ ዘንድ ሄሊኮፕተር እንዲመጣልኝ ማዘው ነበር። ነርሶች በስትሬቸር እየገፉኝ ከድንገተኛ ክፍሉ ወደ ውጭ አስወጡኝ። አንዷ ነርስ ከታች ወደ ላይ እየገፋች፣ ሁለተኛዋ ነርስ ደግሞ ከላይ ሆና እየሳበች ሄሊኮፕተሯ ውስጥ አስገቡኝ። ከቅጽበታት በፊት ወደ ሆስፒታል የደረሰችው እናቴ አብራኝ ወደ ሄሊኮፕተሯ ገባች። እኔ ግን በራሴ መተንፈስ አቅቶኝ አእምሮዬን እንደ ሳትኩ ነበርኩ። እናቴ እጄን ደረቷ ላይ እንደያዘችኝ አጠገቤ ተቀምጣ ጉዞ ጀመርን። እናቴ ከእኔ ጋር ወደ ሆስፒታል ስትሄድ፣ አባቴ ግን እህቴንና ወንድሜን ለማየት ወደ ቤት ተመለሰ። በእኔ ላይ የደረሰውን ነገርም ነግሯቸው አባቴ እንባውን እየዘራ ለእህቴና ለወንድሜ የደረሰውን አደጋ ከነገራቸው በኋላ እያሽከረከረ ወደ እኛ መጣ። እኔና እናቴ ከሆስፒታሉ ጣሪያ ስር እንደደረስን ወደ 20 የሚጠጉ የዶክተሮች የነርሶች ቡድን ተቀበሉንና እየገፉ ወደ ሕክምና ክፍሉ አስገቡኝ። በዚህ ሰዓት የአንጎሌ ውስጥ እብጠት
ከአቅም በላይ ሆኖ ራሴን ሙሉ በሙሉ ስቼ ነበር። የተሰባበሩ አጥንቶቼ ጥገና ይፈልጉ ነበር። እኔ ያለሁበት ሁኔታ ግን ቀዶ ጥገና ለማድረግ የሚያስችለኝ አልነበረም። ሁኔታውም በጣም አስፈሪ ነበር። ኮማ ውስጥ ስለነበርኩኝ በቬንታሌተር ውስጥ እንድቆይ ተደረገ። ቤተሰቦቼ ለዚህ የሆስፒታል አዲስ አይደሉም። ከአስር ዓመታት በፊት በወቅቱ የሶስት ዓመት ሕፃን የነበረችው እህቴ ከሉኩሚያ ተጠቂ በመሆኗ ምክንያት ወደዚህ ሆስፒታል መጥተው ነበረ። ያኔ እኔ የአምስት ዓመት ልጅ ነበርኩ። ወንድሜ ደግሞ የስድስት ወር ጨቅላ ሕፃን። እህቴ ከሁለት ዓመት ከግማሽ አድካሚ ሕክምና በኋላ ጤናዋ ተስተካክሎላት ከካንሰር ነጻ ሆና ወደ ቤቷ ተመለሰች። ከአስር ዓመታት ሰላማዊ ኑሮ በኋላ ቤተሰቦቼ ሌላ ልጃቸውን ይዘው እነሆ ወደዚህ ሆስፒታል መጥተዋል። ሆስፒታሉ እኔ ኮማ ውስጥ በነበርኩበት ሰዓት የቤተ ክርስቲያን አባት ወደ ቤተሰቦቼ በመላክ ለማጽናናት ሞክረው ነበር። እኚህ አባት ከአስር ዓመታት በፊት እህቴ ካንሰር ሲገኝባትም እንዲሁ ወደ ቤታችን ተልከው ነበር። ጀንበር ዘቅዝቃ ምሽቱ ቦታውን መያዝ ጀመረ። እስትንፋሴን እስከዚህ ሰዓት ድረስ ያቆዩት የተለያዩ ማሽኖች ናቸው። ወላጆቼ ያለምንም ፋታ ካጠገቤ ነበሩ። በኋላ እናቴ እንደነገረችኝ ያ ምሽት በሕይወቷ ካየቻቸው ጥቂት የመከራ ምሽቶች መካከል አንዱ ነው። የሕይወቴ መትረፍ በማግስቱ ጧት አተነፋፈሴ ተስፋ ሰጪ ወደ ሆነ ሁኔታ ተመለሰ። በስተ መጨረሻም ወደ ንቃት ህሊናዬ ተመለስኩ። የአእምሮ ጤናዬ የመስተካከል ምልክቶች እያሳየ የነበረ ቢሆንም የማሽተት አቅሜ ግን አጥቼ ነበር። ነርሴ ለዚህ ሕክምና ይሆን ዘንድ አፍንጫዬን ከፈት አድርጌ የአናናስ ጭማቂ በደንብ እንድምግበት አዘዘችኝ። ሁሉንም ሰው ባስደነቀ ሁኔታ የማሽተት አቅሜ ተመለሰ። ግን ይህንን ሳደርግ ግራ አይኔ ቦታዋን ለቃ ወደ ውጭ ራቅ ብላ ተቀመጠች። የአይኔ ኳስ ከመቀመጫው ተንሸራተተ። አይኔን ከአእምሮዬ ጋር የሚያገናኘው ነርቭም በጣም ላልቶ ነበር። ሐኪሜ አይኔ በጊዜ ሂደት ወደ ቦታው ሊመለስ እንደሚችል ነገረኝ። ይህ ምን ያህል ጊዜ ሊወስድ እንደሚችል ለመናገር ግን ቀላል አልሆነለትም። ከሳምንት በኋላ ቀዶ ጥገና እንዲደረግልኝ ቀጠሮ ተያዘ። በዚህ ሁሉ ወደ ቤት እንድሄድ ተወሰነ። አፍንጫዬ ተሰብሮ የፊቴ አብዛኛው ክፍል ተበለሻሽቶ ግራ አይኔ አፍጥጦ ወደ ቤቴ ተመለስኩ። ቀጣዮቹ ወራት ቀላል አልነበሩም። ሕይወት በሙሉ ቀጥ ያለችብኝ ይመስል ነበር። ለሳምንታት የነበረኝ እይታ ልክ አልነበረም። የማያቸው ነገሮች ሁሉ ሁለት ሁለት ሆነው ነበር የማያቸው የሚታዩኝ። በቀጥታ ማየትም አልችልም ነበር። ይህም ከወር በላይ ፈጀብኝ። በእርግጥ አይኔ ቀስ በቀስ ወደ ቦታው ተመለሰ። ራሴን በመሳቴና በእይታ ችግሮቼ ምክንያት እንደገና መኪና እስክነዳ ድረስ 8 ወራት መጠበቅ ነበረብኝ። በዚህ የመከራ ወቅት ሁሉ የደረሰብኝ ችግር ይዞኝ እንዳይጠፋ ጥረት አደርግ ነበር። በችግሬ ምክንያት ለጭንቀት እና ለድብርት የተዳረኩባቸው ቀናት ብዙዎች ነበሩ። ከአንድ ዓመት በኋላ ወደ ቤዝቦል ሜዳ ስመለስ ምን ያህል ወደ ኋላ ተመልሼ እንደገና መጀመር እንዳለብኝ ተረዳሁ። ቤዝቦል የህይወቴ ዋና አካል ነው። አባቴ በአነስተኛ ሊግ ውስጥ የሚወዳደረው እና ሴንት ላይንስ ካርዲናልስ ለተባለው ቡድን ተጫውቷል። እኔም በፕሮፌሽናል ደረጃ ቤዝቦልን የመጫወት ህልም ነበረኝ። ወራትን ከፈጀው ማገገሜ በኋላ የፈለግኩት ነገር ቢኖር ወደ ሜዳ መመለስ ነበር።
ይህ አልጋ በአልጋ ሊሆንልኝ አልቻለም። የውድድር ዘመኑ ሲጀመር ከዋናው ቡድን ተቀንሼ ከታችኛው ቡድን ጋር እንድጫወት ተደረገ። ቤዝቦልን ከአራት አመት ጀምሮ ተጫውቻለሁ። እድሜውን ሁሉ ቤዝቦልን ሲጫወት ላደገ ልጅ ከሚወዳደርበት ቡድን ተቀንሶ በታችኛው ቡድን እንዲጫወት መደረግ ልብ ሰባሪ ነገር ነው። ይህ የተወሰነ ቀን የተሰማኝ ስሜት ዛሬም ትዝ ይለኛል። መኪናዬ ውስጥ ተቀምጬ ረዥም ሰዓት አለቀስኩ። የብሶት ሙዚቃዎችን እያዳመጥኩም ተከስኩ። ራሴን እየተጠራጠርኩ ካሳለፍኩት ከአንድ አመት በኋላ ወደ ዋናው ቡድን ተመለስኩ። ይሁን እንጂ ወደ ሜዳ ገብቶ መጫወቱን እንደ ልብ አላገኘሁም ነበር። በአመቱ በጠቅላላ የተጫወትኩባቸው ደቂቃዎች ቢደማመሩ ከአንድ ጨዋታ የጨዋታ ሰዓት ብዙም አይበልጡም። ያሳለፍኩት አመት ብዙም ተስፋ ሰጪ የነበረ ባይሆንም እኔ ግን አሁንም ትልቅ ተጫዋች እንደምሆን ውስጤ ያምን ነበር። ለዚህ አላማዬ መስተካከል ያለባቸው ነገሮች ካሉ ማስተካከል ያለብኝ እኔና እኔ ብቻ እንደሆንኩኝ አውቅ ነበር። የህይወቴ መታጠፊያ ጊዜ የመጣው በዴንሰን ዩኒቨርሲቲ የኮሌጅ ትምህርቴን በጀመርኩበት ጊዜ ነበር። ይህ አዲስ ጅማሮ ነበር የልማድን አስደናቂ ኃይል ያየሁበት ድንቅ ቦታ። ስለ ልማዶች እንዴት እንደተማርኩ የዴንሰን ዩኒቨርሲቲን ተቀላቅሎ መማር የህይወቴ ድንቅ ተሞክሮዎች መካከል የመጀመሪያው ብዬ የማነሳው ነው። በዛ የምፈልገውን የቤዝቦል ቡድን አባሌ መሆን እድል አገኘሁ። በጫጫታ እና በግርግር የተሞላው የሁለተኛ ደረጃ ትምህርት ቤት ቆይታዬ እንዳለ ሆኖ በኮሌጅ ውስጥ ግን የኮሌጁ ስፖርተኛ ለመሆን በቃው። ሁል ጊዜ ከቡድኑ አባላት ቀድሜ ልምምድ እጀምራለሁ። ህይወቴን ፈር ማስያዝ የየደቂቃው ትኩረቴ ነበር። ጓደኞቼ እዚያው ቆይተው የቪዲዮ ጌሞችን ሲጫወቱ፣ እኔ ግን ቶሎ የመተኛት ልማድን አዳብሬ በጊዜ መተኛትን ስራ ያደረግኩ። በዝርክርክነት በሚታወቀው የኮሌጅ የዶርም ውስጥ ህይወት የኔ ክፍል ግን ሁልጊዜም ጽዱና በስርዓት የተስተካከለች ነበረች። እነዚህ መሻሻሎች ዝም ብሎ ሊታይ ጥቃቅን ነገሮች ናቸው፣ ለእኔ ግን ህይወቴን እንደ ተቆጣጠርኳት እንዲሰማኝ የሚያደርግ ኃይል ሰጥተውኛል። በራስ መተማመኔን መልሼ እያገኘሁ መጣሁ። እያደገ የመጣው በራስ መተማመኔም ትምህርቴም ላይ ታየ። በርትቼ በማጥናት ሁሉንም ትምህርቶች ኤ አመጣው። ልማድ ሀቢት፣ በየጊዜው እየደጋገምን የምናደርጋቸው ነገር የሚገልጽ ቃል ነው። እኔ እያንዳንዷን ወሰን ትምህርት ባለፍኩ ቁጥር መጀመሪያ ሲጀምር የማይታሰብ የነበረ ነገር ላይ እንድደርስ የሚያደርጉኝ ጥቃቅን ልማዶች እያከማቸው ነበር። ለምሳሌ በህይወቴ ለመጀመሪያ ጊዜ በሳምንት ብዙ ጊዜ ክብደት ማንሳት ልማድ ያደረኩ፣ ይህም በአመት መጨረሻ የተስተካከለ የስፖርተኛ ሰውነት እንዲኖረኝ አደረገኝ። በቤዝቦል ዱላ ተመትቼ ጉዳት ከደረሰብኝ ከስድስት አመታት በኋላ የዴንሴን ዩኒቨርሲቲ ምርጥ ወንድ አትሌት ተባልኩ። በሀገሪቱ በሙሉ ካሉ ስፖርተኞች መካከል ለ33 አትሌቶች ብቻ የሚሰጠውን የኢኤስፒኤን ክብርም ተቀዳጀው። በተመረቅኩበት ወቅት ስሜ በዩኒቨርሲቲው የሪከርድ መጽሐፍ ውስጥ በስምንት የተለያዩ ዘርፎች ተጽፎ ነበር። በዚያው አመት የከፍተኛ ውጤት ባለቤት ለሆኑ ተማሪዎች የዩኒቨርሲቲው ፕሬዚዳንት የሚሰጣቸውን ከፍተኛ የሜዳሊያ ሽልማትም ተሸለምኩ። ጥቃቅን ልማዶች ዋጋ ከፈሉኝ።
ይህ ጉራ ከመሰለብኝ ይቅርታችሁን ጠይቃለሁ። እውነቱን ለመናገር የኔ አትሌትነት ህይወት ታሪካዊም የጀግናም የሚያደርገው ምንም ነገር የለም። በፕሮፌሽናልነት ደረጃ አልተጫወትኩም። ይሁን እንጂ እነዚያን አመታት መለስ ብዬ ስቃኛቸው የሆነ ፍሬ ያለው ነገር እንደሰራው ይሰማኛል። ያለኝንም አቅም እንድጠቀም አድርገውኛል። በዚህ መጽሐፍ ውስጥ ያሉት ሀሳቦችም እናንተም የየራሳችሁን እምቅ ችሎታ እንድታዩ ያደርጓችኋል ብዬ አምናለሁ። ሁላችንም በህይወታችን ውስጥ እንቅፋቶች ይገጥሙናል። ይህ ጉዳት የእኔ እንቅፋትና ፈተና ነበር። በዚያ ውስጥ ማለፌ ግን በርካታ ትምህርቶችን አስተማረኝ። ከእነዚህም ትምህርቶችም ዋነኛው ብዙም ጥቅም የሌላት የምትመስል ትንሽዬ ለውጥ ለአመታት እያሻሻልናት ከቀጠልን ትልቅ ውጤት ታመጣለች የሚለው ነው። ፈተናዎች ሁላችንንም ይፈትኑናል። በረዥም ጊዜ ሲታይ ግን የህይወታችን ጥራት የሚለካው በልማዶቻችን ጥራት ልክ ነው። በተመሳሳይ ልማዶች ተመሳሳይ ውጤት ላይ ትደርሳላችሁ። በተሻሉ ልማዶች ደግሞ የትኛውንም የተሻለ ውጤት ማምጣት የሚቻል ነው። ይህ መጽሐፍ ለምንና እንዴት እንደጻፍኩት በህዳር ወር በ2012 አርቲክሎችን በጄምስ ክላር ዶት ኮም ላይ ማሳተም ጀመርኩ። ለአመታት የህይወት ተሞክሮዎችን እመዘግብ ነበር እና በዚህ ልማዴ ያጠራቀምኳቸውን ጠቃሚ ማስታወሻዎች ለሌሎች ሰዎችም በዚህ መልኩ ማካፈል ጀመርኩ። ከዚያም በየሳምንቱ ሰኞና ሐሙስ አዳዲስ አርቲክሎችን አሳትም ነበር። ይህ ልማድ በጥቂት ወራት ውስጥ ብዙ የኢሜይል ተከታታዮች እንዲኖረኝ አደረገኝ። በ2013 መጨረሻ ከ30 ሺህ በላይ ተከታታዮች ነበሩኝ። በ2014 ደግሞ የተከታዮች ቁጥር 100 ሺህን አለፈ። ይህም በወቅቱ በጣም ፈጣን የሚባል እድገት ነበር። ከሁለት አመታት በፊት መጽሐፍ ስጀምር የሚሰማኝ ስሜት የአስመሳይነት ስሜት ነበር። አሁን ግን በልማዶች ላይ ልዩ እውቀት ያለው ታዋቂ ባለሙያ ሆንኩ። የዚህ ጉዳይ አዋቂ ሆናለሁ ብዬ አስቤ አላውቅም ነበር። በ2015 ተከታዮቼ 200 ሺህ ደረሱ። እኔም ከፔንጉዊን ራንደም ሀውስ ጋር የመጽሐፍ ስምምነት ተፈራረምኩ። ይህም አሁን የምታነቡት መጽሐፍ እንዲጻፍ ያስቻለው ስምምነት ነው። በተከታዮቼ ማደግ ልክ የቢዝነስ እድሎችም እየሰፉ መጡ። ስለ ልማድ እንድናገር የምጋበዝባቸው ቦታዎች ከቀን ወደ ቀን እየጨመሩ ሄዱ። ራሴን በአሜሪካና በአውሮፓ የሚዘጋጅ ትላልቅ መድረኮች ላይ ንግግሮችን ሳደርግ አገኘሁት። በ2016 ጽሁፎቼ እንደ ታይም ኢንተርፕሬነር እና ፎርብስ ባሉ ትልልቅ መጽሐፍቶች እና ጋዜጦች ላይ በቋሚነት መውጣት ጀመሩ። በዚያ አመት ጽሁፎቼ ከ8 ሚሊዮን በላይ በሚሆኑ ሰዎች ተነበዋል። የተለያዩ ክለቦችን የሚያሰለጥኑ አሰልጣኞች ጽሁፎቼን ማንበብና ለቡድኖቻቸው ማስተማር ጀመሩ። በ2017 መግቢያ በህይወትና በስራ ውስጥ የተሻሉ ልማዶችን ለመገንባት ለሚፈልጉ ሰዎችና ተቋማት ዋና የስልጠና ማዕከል የሆነውን የሀቢት አካዳሚ አቋቋምኩ። የፎርቹን 500 ገደማ ድርጅቶች መሪዎቻቸውን በዚህ አካዳሚ ውስጥ እንዲሰለጥኑ ማድረግ ጀመሩ። በአጠቃላይ ከ10 ሺህ በላይ መሪዎች፣ አሰልጣኞች እና መምህራን በዚህ አካዳሚ ውስጥ ሰልጥነው ተመርቀዋል። ከእነዚህ ሁሉ ሰልጣኞች ጋር የነበረ ቆይታ ልማድ በተጨባጩ ዓለም ውስጥ
እንዴት እንደሚሰራ በሚገባ አስተምሮኛል። ይህንን መጽሐፍ በ2018 ሳገባድድ ጄምስ ላር ዶት ኮም በየወሩ በሚሊየን የሚቆጠሩ የተከታታዮችን ጥያቄ ይቀበል ነበር። እኔም በየሳምንቱ ወደ 500,000 የሚሆኑ ተከታታዮች እጨምራለሁ። ይህ ስጀምረው የት እንደሚያደርሰኝ እንኳን በቅጡ ያላወቁት ነገር ለዚህ አብቅቶኛል። አሁን የደረስኩበት ላይ እንድደርስ እየረዱኝ የሚስጥር ቁልፎች ልማዶቼ ናቸው። ይህ መጽሐፍ እንዴት ሊጠቅማችሁ እንደሚችል ስራ ፈጣሪውና ኢንቨስተሩ ናቫል ራቪካንት ጽሁፍ ለመጻፍ መጀመሪያ አንተ መጽሐፉ መሆን አለብህ ይላል። በዚህ መጽሐፍ ውስጥ ያሉትን ሀሳቦች እየተማርኩት ከሀሳቦቹ ጋር በተግባር በመኖሬ ምክንያት ነው። ከደረሰብኝ ጉዳት አገግሜ እንደገና ለመነሳት በትናንሽ ልማዶች ላይ መመርኮዝ ነበረብኝ። ውጤታማ ለመሆን፣ ጸሐፊ ለመሆን፣ ስኬታማ ቢዝነስ ለመገንባትና ራሴን ኃላፊነት መውሰድ የሚችል ዜጋ ለማድረግም እንዲሁ ያለኝን እምቅ አቅም አውጥቼ እንድጠቀም የረዱኝ ትናንሽ ልማዶች ናቸው። እናም ይህንን መጽሐፍ ለምታነቡ ለእናንተም ትናንሽ ልማዶቻችሁ እምቅ ችሎታዎቻችሁ ለመጠቀም እንደሚያስችሏችሁ አምናለሁ። በቀጣዮቹ ገጾች የተሻሉ ልማዶችን ለመገንባት የሚሆኑ ነገሮችን ደረጃ በደረጃ በቅደም ተከተል አቀርባለሁ። ይህም ለቀናት ወይም ለሳምንታት የሚሆን አይደለም፣ ለሕይወት ዘመን እንጂ። ምንም እንኳን ሳይንስ በዚህ መጽሐፍ ውስጥ የተጻፉትን ሀሳቦች ሙሉ በሙሉ የሚደግፋቸው ቢሆንም መጽሐፉ ግን የአሰራር መመሪያ ኦፕሬቲንግ ማኑዋል እንጂ የሳይንሳዊ ጥናቶች ውጤቶች ማሳተሚ መጽሔት አለመሆኑን መረዳት ይጠቅመናል። ለመረዳትና ለመተግበር የሚቀሉ ልማዶችን እንዴት መፍጠርና ማዳበር እንደሚቻል የሚያወራውን ሳይንስ ላብራራ ምክር አዘል ጥበቦችን ታገኛላችሁ። እኔ እነዚህን ስለ ልማድ የሚያወሩ ትምህርቶች የወሰድኩባቸው እንደ ባዮሎጂ፣ ፍልስፍና፣ ስነ ልቦና እና የመሳሰሉት የትምህርት አይነቶች ለዘመናትም የነበሩ ናቸው። እኔ የማቀርብላችሁ ነገር ጎበዞች በብዙ ጥናቶች ያገኟቸውን ምርጥ ምርጥ ሀሳቦች እና እጅግ አሳማኝ የሆኑትን የሳይንቲስቶች የቅርብ ጊዜ ግኝቶች ነው። የእኔ አስተዋጽኦ ይሆናል ብዬ ተስፋ የማደርገው በጣም ጠቃሚ የሆኑትን ሀሳቦች ነጥሎ የማቅረብና ሊተገበሩ በሚያመቻቹበት ሁኔታ አገናኝቶ የማሳየት ስራ ነው። በእነዚህ ገጾች ውስጥ የምታዩቸው የትኞቹም ድንቅ ነገሮች አድናቆቱን መውሰድ ያለባቸው ከእኔ በፊት የነበሩ የየዘርፉ ባለሙያዎች ናቸው። የትኛውም ልክ ያልሆነ ነገር ደግሞ የእኔ ጥፋት እንደሆነ ወቁ። በዚህ መጽሐፍ ጀርባ አጥንቶች የዚህ መጽሐፍ የጀርባ አጥንቶች የእኔ የልማድ አራት ደረጃዎች ሞዴል ማለትም ፍንጭ፣ ምልክት፣ ፍላጎት፣ ጉጉት፣ ተግባር፣ ግብረ መልስ እና ውጤት ሽልማት እና ከነዚህ ደረጃዎች ውስጥ የሚያድጉት አራቱ ባህሪ ለውጥ ህጎች ናቸው። የስነ ልቦና ዘርፍ ውስጥ ያሉ አንባቢያን እነዚህን ቃላት ቢያንስ በከፊል ሊረዷቸው ይችላሉ። ምክንያቱም እነዚህ ሀሳቦች በ1930 በቢኤፍ እስኪነር ገፊ ነገር ቀስቃሽ ተግባር ግብረ መልስ እና ሽልማት ውጤት ተብለው ከተብራሩትና በቅርብ ጊዜ ደግሞ በቻርለስ ዱሂጉ ዘ ፓወር ኦፍ ሀቢት ውስጥ
ምልክት ድግግሞሽ እና ውጤት ተብለው በሰፊው ታዋቂነት ካገኙት ሀሳቦች ጋር ተቀራራቢነት ያላቸው ስለሆኑ ነው። እንደ ስኪነር ያሉ የስነ ባህሪ ዘርፍ ባለሙያዎች ትክክለኛውን ቅጣት ወይም ሽልማት በማቅረብ ሰዎች በሆነ መንገድ እንዲሄዱ ማድረግ እንደምትችል እውቅና ሰጥተዋል። ይህ የስኪነር ሞዴል ግን ውጫዊ ሁኔታዎች ልማዶች ላይ ተጽዕኖ የሚያሳድሩበትን መንገድ በሚገባ የሚተነትን ቢሆንም የራሳችን አስተሳሰቦች፣ ስሜቶች እና እምነቶች በባህሪዎቻችን ላይ የሚኖራቸውን ተጽዕኖ ግን አያብራራም። በእውነተኛው ዓለም ውስጥ ውስጣዊ ሁኔታዎቻችን፣ ሙዶቻችን እና ስሜቶቻችንም በባህሪዎቻችን ላይ ከፍተኛ ተጽዕኖ አላቸው። በቅርብ ዓመታት ውስጥ ሳይንቲስቶች በአስተሳሰቦቻችን፣ በስሜቶቻችን እና በባህሪዎቻችን መካከል ያለውን ግንኙነት ለማሳየት ሞክረዋል። ይህ ጥናትም በዚህ መጽሐፍ ውስጥ የሚዳስስ ይሆናል። በአጠቃላይ እኔ የማቀርበው መንገድ የተቀናጀ አእምሮዊና ስነ ባህሪያዊ ሞዴልን ነው። ይህ ሞዴል የውስጥ ስሜቶቻችንን እና ውጫዊ ገፊ ምክንያቶች በባህሪዎቻችን ላይ የሚኖራቸው ሚና የየድርሻቸውን ያካፈለ የመጀመሪያው ሞዴል እንደሆነ አምናለሁ። በመጽሐፍ ውስጥ የተጠቀምኳቸው ቋንቋዎች የተለመዱና የሚታወቁ ቢሆኑም ዝርዝራቸው ግን አዲስ አይነት ልማድን የመረዳት ትምህርቶችን እንደሚሰጧችሁ እርግጠኛ ነኝ። የሰው ልጅ ባህሪ ዘወትር በለውጥ ላይ ነው። ቅጽበት ከሴኮንድ ሴኮንድ ይቀያየራል። ይህ መጽሐፍ የሚያወራው ግን ሁልጊዜም ጸንተው ስለሚኖሩ ስለማይቀየሩት ነገሮች ነው። ስለ ሰው ልጅ ባህሪያት መሰረታዊ ነገሮች ስለሆነም መርሆቹ ለእድሜ ዘመን ሙሉ ሊጠቅሙ የሚችሉ ናቸው። ቢዝነሶቻችሁን ልትገነቡባቸው፣ ቤተሰቦቻችሁን ልትመሰርቱባቸው እና ሕይወታችሁን ለማነጽ መሰረት ልታደርጉባቸው የምትችሏቸው መርሆች ናቸው። የተሻለ ባህሪን ለመፍጠር የሚረዳ አንድ ትክክለኛ መንገድ የለም። ይህ መጽሐፍ ግን የተሻለ እንደሆነ የማውቀውን መንገድ ያቀርብላችኋል። ይህም በጅማሮ ላይ ሆነ በሚቀየረው ነገር ምንነት ላይ የማይመሰረት መንገድ ነው። እነዚህ በዚህ መጽሐፍ ውስጥ የማቀርባቸው ስልቶችም በየትኛውም የህይወት ዘርፍ ላሉትና ደረጃ በደረጃ መሻሻል ለሚሹ ሰዎች ሁሉ የሚጠቅሙ ናቸው። እነዚህ መርሆች የሰው ልጅ ባህሪን የሚያሳትፍ በየትኛውም ጉዳይ ውስጥ እንደ መመሪያ መጠቀም ይችላሉ። መሰረታዊዎቹ ትንሽ ለውጥ እንዴት ትልቅ ልዩነት እንደምትፈጥር። አንደኛ፣ የአቶሚክ ልማድ አስደናቂ ኃይል። የእንግሊዝ የብስክሌት ስፖርት እጣ ፋንታው የተቀየረው በ2003 በአንዲት ቀን ነው። በሀገረ እንግሊዝ የሚደረገውን የብስክሌት ውድድር በበላይነት የሚመራው አካል ዴቭ ብሬስቮርድን አዲሱ ዳይሬክተር አድርጎ ሾመ። በዚያ ወቅት የሀገሪቱ የብስክሌት ዘርፍ በመካከለኛ ደረጃ ወደ 100 የሚጠጉ ዓመታትን አሳልፏል። በ1908 በኋላ የእንግሊዝ ብስክሌተኞች በኦሎምፒክ ውድድር ማግኘት የቻሉት አንድ የወርቅ ሜዳሊያ ብቻ ነበር። በቱር ደፍራንስ ያመጡት ውጤት ደግሞ በጣም ዝቅተኛ ነበር። በ110 ዓመት ውስጥ አንድም የእንግሊዝ ብስክሌተኛ ይህንን ውድድር አሸንፎ አያውቅም። በዘርፉ ውጤታማነት መውደቁን ተከትሎ
የብስክሌት አምራቾች ምርቶቻቸውን ለእንግሊዝ ብስክሌተኞች ለመሸጥ ፈቃደኛ እስካለመሆን ጭምር ደርሰው ነበር። ገበያቸው ላይ ተጽዕኖ እንዳይኖረው በመፍራት በዚህ ሁኔታ ውስጥ ነበር ብሬልስፎርድ በዘርፉ ለመቀየር ብሬልስፎርድ ዘርፉን ለመቀየር የተቀመጠው። ብሬልስፎርድን ከእሱ በፊት ከነበሩት አሰልጣኞች ሁሉ የተለየ የሚያደርገው ነገር ቢኖር እሱ የጥቃቅን ትርፎች ድምር ያለው ቁጣ ቀረሽ ቁርጠኝነት ነው። ይህም ለመስራት ከምንፈልገው ነገር ውስጥ ቀጭን የመሻሻያ ቦታን የመሻት ፍልስፍና ነው። ብሬልስፎርድ እንዲህ ይላል፣ መርሆ በሙሉ የተወሰደው እያንዳንዱን የምታስበውን ነገር መሰባበር፣ ወደ ብስክሌት መንዳት መውሰድና እያንዳንዱን በአንድ ፐርሰንት ማሻሻል ከቻልክ በኋላ ሁሉንም አንድ ላይ በማጣመር አስደናቂ ውጤት ማምጣት ይቻላል ከሚለው ሀሳብ ነው። ብሬልስፎርድ እና አሰልጣኞቹ ከአንድ ፕሮፌሽናል ቡድን የሚጠበቀውን አይነት ማሻሻያዎች አደረጉ። ብስክሌቶቹን ለተወዳዳሪዎቹ በሚመች መልኩ እንደገና አሰሯቸው። ጎማዎቹንም በአልኮል በመቀባት በቀላሉ የሚሽከረከሩ እንዲሆኑ ለማድረግ ሞከሩ። ብስክሌተኞቹም በኤሌክትሪክ ኃይል የሚሞቅ የቁምጣ ተደራቢ እንዲለብሱ በማድረግ የሚነዱበት ሰዓት ተገቢውን የሰውነት የሙቀት መጠን እንዲኖራቸው ለማድረግ ሞከሩ። እንደነዚህ ያሉ በርካታ ቴክኒካዊ ማሻሻያዎችን በማድረግ ስራቸውን ጀመሩ። በዚህም አላቆሙም። ብሬልስፎርድ እና የቡድን አጋሮች በሌሎች ብዙም በማይታሰቡ ዘርፎችም ላይ የአንድ በመቶ መሻሻል እንዲመጣ መስራት ጀመሩ። በርካታ የማሳጅ ጀሎችን በመሞከር ጡንቻ ቶሎ እንዲያገግም የሚረዳ የትኛው ጀል እንደሆነ ለመለየት ሞከሩ። ባለሙያዎችን በመቅጠር ስፖርተኞቹ እንዴት ቢታጠቡ በብርድ የመመታት እድላቸው እንደሚቀንስ እንዲያሰለጥኗቸውም አደረጉ። ስፖርተኞች የተሻለ ንቃት ይዘው እንዲነሱ በምን አይነት ፍራሽ ላይ ምን አይነት ትራስ ተንተርሰው መተኛት እንዳለባቸውም ለዩ። በቡድናቸው መኪና ውስጥም ነጭ በመቀባት ተጫዋቾች የሚያዩትን በቡድናቸው መኪና ውስጥም ነጭ በመቀባት ተጫዋቾች የሚያዩትን አቧራ መጠኑ እንዲያንስ አደረጉ። እነዚህና ሌሎች በመቶዎች የሚቆጠሩ ማሻሻያዎች ተጠራቅመው የሚጠበቀውን ውጤት እጅግ በፈጠነ ጊዜ አመጡት። ብሬልስፎርድ ከተቀጠረ በኋላ በአምስት ዓመታት ውስጥ የእንግሊዝ የብስክሌት ቡድን ጎዳናዎችን ተቆጣጠረ። በ2008ቱን የቤንጂንግ ኦሎምፒክ የዘርፉን ውድድሮች በብዛት በማሸነፍ 60% የሚሆኑትን ሜዳሊያዎች ጠራርጎ ወሰደ። ከአራት ዓመታት በኋላ የኦሎምፒክ ውድድሩ ወደ ለንደን ሲመጣም የእንግሊዝ የብስክሌት ቡድን 9 የኦሎምፒክ እና 7 የዓለም ክብር ወሰኖችን በመሰባበር በሜዳሊያዎች ተንበሸበሸ። በዛ አመት ብራድሌ ዊጊንስ ቱር ደ ፍራንስ ለማሸነፍ የመጀመሪያው እንግሊዛዊ ብስክሌተኛ ሆነ። በቀጣዩ አመት ደግሞ የቡድን ጓደኛው ክሪስ ፍሩም ይህንኑ ውድድር አሸነፈ። ቀጥሎም ይህ ጋላቢ ውድድሩን በ2015 በ2016 እና በ2017 አሸነፈ። በዚህም እንግሊዝ በስድስት ዓመታት ውስጥ 5 ጊዜ ቱር ደ ፍራንስን አሸናፊ እንድትሆን አደረጋት። ከ2007 እስከ 2017 ባሉት 10 ዓመታት ውስጥ
የእንግሊዝ ብስክሌተኞች 178 ውድድሮችን 66 የኦሎምፒክ እና የፓራ ኦሎምፒክ ሜዳሊያዎችን እና 5 የቱር ድ ፍራንስ ውድድሮችን በማሸነፍ ዘርፉን ተቆጣጠሩት። ይህ አስደናቂ የዘርፉ ስኬት ተብሎ በስፋት ተጠቀሰ። ይህ እንዴት ሊሆን ቻለ? መካከለኛ አትሌቶች የነበረው ቡድን እንዴት በጥቃቅን ለውጦች ብቻ እንዲህ አይነት ስኬት ላይ ሊወጣ ቻለ? ጥቃቅን መሻሻሎች ተጠራቅመው ትልቅ ልዩነት የሚፈጥሩት እንዴት ነው? ይህንን ስልት በሕይወታችን ውስጥ መድገም የምንችለው እንዴት ነው? ትናንሽ ልማዶች ትልቅ ልዩነት ይፈጥራሉ። የአንድን ወሳኝ ቅጽበት ሚና ከፍ አድርጎ ማየትና በየቀኑ የሚደረጉ የጥቃቅን መሻሻሎችን ሚና ዝቅ አድርጎ ማየት ቀላል ነው። ብዙውን ጊዜ ትልቅ ስኬት ትልቅ ተግባርን እንደሚፈልግ አድርገን ራሳችንን እናሳምነዋለን። ክብደት መቀነስም ይሁን ትልቅ ቢዝነስን መገንባት፣ መጽሐፍ መጻፍም ይሁን ውድድርን ማሸነፍ ወይም የትኛውንም ሌላ ግብ ለማሳካት ሁሉም ሰው የሚያወራለት አይነት መሬት የሚያንቀጠቀጥ ትልቅ ነገር መስራት እንዳለብን በማመን ራሳችንን እናጨናንቃለን። ጥቃቅን ነገሮችን በአንድ በመቶ ማሻሻል ግን የማንመኘውና ለእይታም የማይገባ ነገር ነው። ይሄኛው አይነት የመሻሻል መንገድ ግን ከፍተኛ ውጤት የማምጣት አቅም አለው። በተለይ በረጅም ጊዜ ትንሽ ለውጥ በጊዜ ሂደት የምታመጣው ልዩነት አስደናቂ ነው። ሂሳባዊ ስሌቱ ይህንን ይመስላል። ለአንድ አመት ሙሉ በቀን 1% እያሻሻልን ብንሄድ በአመቱ መጨረሻ መጀመሪያ ከነበርንበት በ37% እንሻሻላለን። በተቃራኒው ደግሞ በቀን 1% ወደ ታች እየሄድን ለአንድ አመት ከቆየን ወደ 0 አካባቢ እንደርሳለን። በጥቂት ጅማሮ የተጀመረች ቀጣይነት ያላት ትንሽ መሻሻል ተጠራቅማ ታሪክ ትሰራለች። ልማዶች ራስን የማሻሻል ድርብርብ ወለዶች ኮምፓውንድ ኢንተረስትስ ናቸው። ልክ ገንዘብ በድርብርብ ወለድ ራሱን በሚያበዛበት መጠን የልማዶች ውጤትም በደጋገምናቸው መጠን ይባዛል። በየቀኑ ተነጥለው ሲታዩ የሚፈጥሩት ለውጥ በጣም ጥቂት መስሎ ቢታይም በወራት ወይም በአመታት ቆይታ የሚያመጡት ለውጥ ግን አስደናቂ ነው። የመልካም ልማዶች ጠቀሜታዎች እና የመጥፎ ልማዶች ጉዳቶች ግልጽ ብለው የሚታዩት ከ5 ወይም ከ10 አመታት በኋላ ወደ ኋላ ዞር ብለን ስንመለከታቸው መሆኑን ልብ ይላል። ይህንን ነገር በየቀኑ ህይወታችንን አንጥረን ለማየት ከባድ ነገር ሊሆን ይችላል። በዚህም የተነሳ እነዚህን አይነት ለውጦች መተውና መናቅ ይቀናናል። ዛሬ ላይ ጥቂት ገንዘብ መቆጠብ ብትችል አሁኑንም ሚሊየነር አትሆንም። ለሶስት ተከታታይ ቀናት ጂም ብትሰራ በአካል ቅርጽህ ላይ ምንም ለውጥ አይታይም። ዛሬ ምሽት ፈረንሳይኛ ቋንቋ ለ3 ሰዓት ብታጠና የቋንቋ ተናጋሪ አትሆንም። ጥቃቅን ለውጦችን ለማምጣት እንሞክራለን። የለውጡን ውጤት ቶሎ ማየት ስለማንችል ግን ወደ ቀደመ ነገራችን እንመለሳለን። መጥፎው ነገር ደግሞ ይህ የለውጡ ውጤት የማይታይበት ፍጥነት እጅግ ዘገምተኛ መሆኑ ለመጥፎ ልማዶች እንድንመቻች የሚያደርገን መሆኑ ነው። ዛሬ ምሽት ቤተሰቦችህን ተወት አድርገህ ስራ ላይ ብታሳልፍ ይረዱሃል። ስራህን የምትጨርስበት ሰዓት ለነገ ብለህ ብታሳድረው ለዚህ የሚሆን ጊዜ ነገ ላይ አይጠፋም። በዚህ መንገድ አንዲትን ውሳኔ መተው ብዙም ከባድ ነገር አይደለም። በየቀኑ ችግሮቻችንን በ1% እያባባስን መጥፎ ውሳኔዎችን እየደጋገምን ትንንሽ ስህተቶችን እየሰራን እና ጥቃቅን ምክንያቶችን እያበጀን ከሄድን ግን
ድምር ውጤታቸው እጅግ የገዘፈና የከፋ ይሆናል። ብዙውን ጊዜ በሕይወታችን ውስጥ ለትልቅ ችግር የሚዳርጉንም እነዚህም እዚያም የምንሰራቸው ችግሮቻችን በ1% የማባባስ ስራዎቻችን ድምር ውጤቶች ናቸው። በልማዶቻችን ላይ የምናመጣቸው ጥቃቅን ለውጦች የምናመጣው ጠቅላላ ውጤት የአውሮፕላንን የበረራ መስመር በጣም በትንሽ ዲግሪ በመቀየር እንደሚመጣው ለውጥ ያለ ለውጥ ነው። ለምሳሌ ከሎስ አንጀለስ ወደ ኒውዮርክ እየበረረ ነው እንበል። ክላርክስ አየር ማረፊያ የተነሳው አውሮፕላን ፓይለንቱ በ3.5 ዲግሪ ወደ ደቡብ ቢቀይረው መዳረሻው የሚሆነው ኒውዮርክ ሳይሆን ዋሽንግተን ዲሲ ነው። እንዲህ አይነት ትንሽ ለውጥ ስትነሳ አካባቢ አይታወቅህም። የአውሮፕላኑ አፍንጫም አቅጣጫውን የሚቀይረው በጣም በትንሽ ጫማዎች ናቸው። ጉዞ መላው አሜሪካን ሲያካልል ግን መዳረሻ መጀመሪያ ካሰብከው ቦታ በመቶዎች በሚቆጠሩ ማይሎች ርቀት ላይ ይሆናል። በተመሳሳይ ሁኔታ በየቀኑ በልማዳችን ላይ የምናሳያቸው ጥቃቅን ለውጦች ሕይወታችንን ፍጹም የተለየ መዳረሻ ይሰጡታል። በ1% የተሻለ ወይም በ1% የወረደ ውሳኔ መስጠት ትርጉም ሊኖረው የሚችል ለውጥ አይመስለንም። በጊዜ ሂደት ግን አሁን አንተ በሆንከው እና አንተ ትሆን በነበረው ማንነት መካከል ያለውን ልዩነት የሚፈጥሩት እነዚህ ጥቃቅን ልዩነቶች ናቸው። ስኬት በየቀኑ ልማዶች ድምር ውጤት ነው። ወሳኙ ነገር ልማዶችህ ወደ ስኬት የሚወስዱ ናቸው ወይስ አይደሉም የሚለው ነው። ስለሆነም አብዝተህ መጨነቅ ያለብህ ዛሬ ላይ ስላመጣኸው ውጤት ሳይሆን የዛሬው ጉዞ አቅጣጫ ላይ ነው። የወጪ አወጣጥህ ልማድህ ካልተቀየረ ጥሩ ነገር አጠብቅ። በተቃራኒው ዛሬ ላይ ድሃ ብትሆንም ሽርፍራፊ ሳንቲሞችን የምትቆጥብ ከሆነ ግን ወደ የፋይናንስ ነጻነት የሚወስደው መንገድ ላይ ነህ። ከምታስበው በላይ በዝግታ ብትጓዝም ውጤቶች የልማዶች ቀሪ መለኪያዎች ናቸው። ያለ ገንዘብ የፋይናንስ አጠቃቀምህ ውጤት ነው። እውቀትህም የመማር ልማድህ ቀሪ መለኪያ ነው። በሕይወትህ ውስጥ ያሉት ምስቅልቅሎችም ነገሮችን የማጽዳት ልማዶችህ ድምር ውጤቶች ነው። የምታገኘው የምትደጋግመውን ነው። የሕይወትህን መዳረሻ ለመገመት ከፈለግህ ማድረግ ያለብህ ነገር ቢኖር የምታገኘውንና የምታጣውን ጥቃቅን ለውጦች ተከትለህ ማየትና ይህ የለውጥ መስመር በ20 በ30 ዓመታት የት እንደሚያደርስህ መረዳት ነው። የወር ወጪህ ከገቢህ ያነሰ ነው? በየሳምንቱ የአካል ብቃት እንቅስቃሴ ትሰራለህ? በየቀኑ አዳዲስ ነገሮችን ታውቃለህ? መጽሐፍ በጥቂቱም ቢሆን ታነባለህ? የወደፊት ህይወትህን ሙሉ በሙሉ የሚወስኑት እንደነዚህ ያሉ ጥቃቅን የጦር ግንባሮች ናቸው። ጊዜ በውድቀትና በስኬት መካከል ያለውን ልዩነት ያሰላል። ጊዜ የሚያደርገው ነገር ቢኖር የምትሰጠውን ነገር ማባዛት ነው። ጥሩ ልማዶችን ጊዜን አጋርህ ሲያደርጉት፣ መጥፎ ልማዶች ግን ጠላትህ ያደርጉታል። ልማዶች በሁለቱም በኩል የተሳሉ ሰይፎች ናቸው። መልካም ልማዶች ሊስሉህና ሊያሳድጉህ የሚችሉትን ያህል መጥፎ ልማዶች ደግሞ ቆራርጠው ሊጥሉህ የሚችሉበት እድል በዚያው መጠን ነው። ለዚህም ነው ዝርዝሩን መረዳት ጠቃሚ የሚሆነው። ልማዶች እንዴት እንደሚሰሩና እንዴት ወደ ውጤት እንደሚወስዱ ማድረግ እንደምትችል መማር አለብህ። በዚህ መንገድ የሰይፉን ቁራጭ ስለት የማስወገድ እድል ታገኛለህ። ልማዶች በሚጠቅሙህ መልኩ ሊደራረቡብህ ወይም በሚጎዱህ መልኩ ሊደራረቡብህ ይችላሉ። አዎንታዊ ድርርቦሽ የምር
የምርታማነት ድርርቦሽ አንዲት ተጨማሪ ነገር መፈጸም በአንዲት ቀን ላይ የምትመዘገብ ጥቂት ከፍታ ናት። በህይወት ዘመን በጠቅላላ ሲሆን ግን ድምሯ ብዙ ነው። የቆየ ተግባርን በዘመናዊ መንገድ መስራት ወይም አዲስ ክህሎትና ክህሎትን መቻል ደግሞ የበለጠ ውጤት የሚያስገኝ ነገር ነው። ያለማሰብ መስራት የምትችላቸው ነገሮች እየበዙ በሄዱ ቁጥር አእምሮ በሌሎች ዘርፎች ላይ የሚያተኩርበትን ነፃነት እየጨመረ ይሄዳል። የእውቀት ድርርቦሽ አንድ አዲስ ነገር መማር አዋቂ አያደርግህም። በህይወት ዘመን ሙሉ የሚደረግ የመማር ስራ ግን አሻጋሪ ነው። በተጨማሪም የምታነባቸው እያንዳንዳቸው መጽሐፎች አዳዲስ ነገሮችን ከማስተማር አልፈው ስላረጁ ሀሳቦች ያሉ አዳዲስ የአስተሳሰብ መንገዶችንም ያሳዩሃል። ዋረን ቡፌት እንዳለው እውቀት የሚሰራው እንዲህ ነው። ልክ እንደ ድርርብ ወለድ ሰውን ይገነባዋል። የግንኙነት ድርርቦሽ ሰዎች ለአንተ የሚሰጡህ የአንተኑ ባህሪ ነው። ሌሎችን በረዳ ቁጥር ሌሎች አንተን ሊረዱ ይፈልጋሉ። በእያንዳንዷ ግንኙነትህ የተሻለ ጥሩ ሆነህ ለመቅረብ የምታደርጋት ሙከራ በሰፊና በጠንካራ ትስስሮች መረብ ውስጥ ታኖረሃለች። አሉታዊ ድርርቦሽ፣ የጭንቀት ድርርቦሽ፣ በትራፊክ መጨናነቅ መበሳጨት፣ የወላጅነት ኃላፊነቶች ክብደት፣ መሰነባበት፣ መጠነኛ የደም ግፊት ወዘተ። እነዚህ ነገሮች በተናጠል ልንቆጣጠራቸው የምንችላቸው ነገሮች ናቸው። ለአመታት ተጠራቅመው ሲደማመሩ ግን ጥቃቅን ጭንቀቶች ትልቅ የጤና ቀውስ ይሆናሉ። የአሉታዊ አስተሳሰቦች መደራረብ ራስን ጥቅም አልባ የማይረባ ወይም መልከ ጥፉ እያደረገህ ባሰብክ ቁጥር ህይወትንም በዚያ መንገድ የምትረዳበትን ሁኔታ ታመቻቻለህ። በዚህም በአስተሳሰብ ማነቆ ትጠመዳለህ። ስለ ሌሎች የምታስብበት መንገድም እንደዚያው አንድ ጊዜ ሰዎችን ራስ ወዳድ፣ ክፉ ወይም ባለጌ አድርገህ ማሰብ ከጀመርክ እንደዚህ አይነት ሰዎችን በየመታጠፊያው ታገኛለህ። የብሶት ድርርቦሽ፣ አመጾች፣ ተቃውሞች እና ህዝባዊ እንቅስቃሴዎች ብዙውን ጊዜ የአንድ ክስተት ውጤት አይደሉም። ከዚያ ይልቅ እንደነዚህ አይነት ነገሮች የሚፈጠሩት በየቀኑና በየወሩ እየተጠራቀሙ በሄዱ ጥቃቅን ብሶቶች ነው። እነዚህ ብሶቶች አንድ ቀን አንድ ምክንያት ሲያገኙ ይቀጣጠላሉ። ትክክለኛ የለውጥ ሂደት ምን ይመስላል? ቤትህ ውስጥ በጠረጴዛህ ላይ አንድ የበረዶ ቁራጭ አስቀምጠሃል እንበል። ክፍልህ በጣም ቀዝቃዛ ነው። ትንፋሽህም እንኳ ከአፍህ ሲወጣ ደመና መስሎ ይታይሃል። የሙቀት መጠኑ 25 ዲግሪ ነው። ከዚያ ጀምሮ ቀስ በቀስ ክፍልህ መሞቅ ጀመረች። 26 ዲግሪ፣ 27 ዲግሪ፣ 28 ዲግሪ። ፊት ለፊት የተቀመጠው የበረዶ ቁራጭ እስካሁን ምንም አልሆነም። 29 ዲግሪ፣ 30 ዲግሪ፣ 31 ዲግሪ፣ እስካሁንም ምንም አልተፈጠረም። ከዚያ 32 ዲግሪ፣ አሁን በረዶ መቅለጥ ጀመረ። አስቀድሞ ከነበረው ሙቀት ብዙም የጨመረ የማይመስለው የአንድ ዲግሪ የሙቀት መጨመር ትልቅ ለውጥን አመጣች። ብዙውን ጊዜ ሁኔታ ቀያሪ ቅጽበቶች ቀደም ብለው የተሰሩ የብዙ ተግባራት ድምር ውጤቶች ናቸው። እነዚህ ተደራራቢ ቅድመ ተግባራት ዋናውን ለውጥ ለማምጣት የሚያስፈልገውን አቅም ይገነባሉ።
ይሁኔታ በሁሉም ቦታዎች የሚታይ ነገር ነው። ካንሰር የህይወት ዘመኑን 80% የሚያሳልፈው የማይታይ ሆኖ ነው። ከዛ የሰውነትን አካል የሚቆጣጠረው ግን በወራት ውስጥ ነው። ሸምበቆም መሬት ለመሬት ስሮቹን በሚዘረጋባቸው 5 አመታት ውስጥ ብዙም አይታይም። ከዚያ ነው በ6 ሳምንታት ውስጥ በአየር ላይ እስከ 90 ጫማ ድረስ ማደግ የሚችለው። በተመሳሳይ ሁኔታ ልማዶችም የሆነ ወሳኝ ምዕራፍ አልፈን አዲስ ሁኔታ ውስጥ ገብተን እስክንገኝ ድረስ ምንም ለውጥ የሚፈጥሩ አይመስሉንም። በየትኛውም ሁኔታ መጀመሪያ እና መካከለኛ ዘመን ውስጥ ብዙውን ጊዜ የመከፋት ሸለቆ ይኖራል። ለውጥ ለማምጣት ስትነሳ የእድገት ደረጃዎችህን በማይቆራረጥና ወጥ በሆነ መልኩ ማየት እንደምትችል ታስባለህ፣ ግን አይታይም። በመጀመሪያዎቹ ቀናት፣ ሳምንታትና ምናልባት ወራት አካባቢ ለውጥ የማይመጣ መስሎ መታየቱ በጣም የሚያበሳጭ ነው። የትም የምትሄድ መስሎ አይሰማህም። ይህ የትኛውም የድርቦሽ ድል መገለጫ ባህሪ ነው። ሁልጊዜ ትላልቅ ውጤቶች የሚመጡት ዘግይተው ነው። ዘላቂነት ያላቸውን ልማዶች መገንባትን ከባድ ከሚያደርጉት መሰረታዊ ምክንያቶች መካከል አንደኛው ይህ ነው። ሰዎች ትናንሽ ለውጦችን ለማምጣት ይሞክሩና ውጤቱ ግን አልታይላቸዋል። ከዚያም ለማቆም ይወስናሉ። ለአንድ ወር ያህል በየቀኑ እየሮጥኩ እና ለምንድን ነው ሰውነቴ ላይ ለውጥ ያላየሁት ብለህ ልታስብ ትችላለህ። እንደዚህ አይነት አስተሳሰብ አንድ ጊዜ ከተቆጣጠረህ ጥሩ ልማዶችን እየተውክ ለመሄድ ትመቻቻለህ። ትርጉም ያለው ለውጥ ለማሳየት ግን ልማዶችን ለረጅም ጊዜ ማቆየት፣ ጉብታውን ለማለፍ የሚያስችላቸው አቅም ማጠራቀም አለባቸው። እኔም የተዳፈነ ችሎታ ጉብታ የምለው ይሄንን ነው። ጥሩ ልማድ ለመገንባት ወይም መጥፎ ልማድ ለመተው ስትታገል ራስህን ብታገኘው የመሻሻል አቅም አጥተህ እንዳይመስልህ። ይልቁንም እንደዚህ የሚሆነው ገና የተዳፈነው ችሎታህን ጉብታ ስላላለፍክ ብቻ ነው። ጠንክሬ ብሰራም ውጤት አላመጣሁም አይነት አቤቱታ በረዶው ለምን በ26 በ27 በ28 ዲግሪ አልቀለጠም ብሎ ቅሬታ እንደማቅረብ ያለ ነው። ድካምህ አልባከንም እየተጠራቀመ ነው እንጂ። ሁሉም ድካሞች ተደማምረው 32 ዲግሪ ላይ ውጤት ማሳየት ይጀምራሉና በስተመጨረሻ የእምቅ ችሎታ ጉብታህን ስታልፍ ሰዎች ስኬትህን የአንድ ቀን ስኬት ብለው ይጠሩታል። የውጭው ዓለም ሁሉንም የለውጥ ደረጃዎችህን አያይም። ሰዎች ማየት የሚችሉት ድራማዊ የሆነውን የለውጡን ፍሬ መገለጫ ብቻ ነው። አንተ ግን ለዚህ ያበቁ ምንም ለውጥ እያሳየ በማይመስል ሰዓት ሁሉ የሰራሃቸው ጠንካራ ስራዎች መሆናቸውን ታውቃለህ። በአንድ ነገር ላይ ለመንገስ ትዕግስት የግድ አስፈላጊ ነው። ከውጤታማዎቹ የኤንቢኤ ቡድኖች መካከል ተጠቃሽ ሆነው ሳንቶኒዮ ስፖርስ ከማህበራዊ ቀራጺው ከጃኮብ ሪስ ወስዶ በተጫዋቾች ሎከር ላይ የሰቀለው አንድ ጥቅስ አለ። ጥቅሱ እንዲህ ይላል፣ ሁሉ ነገር ምንም ለውጥ የማያመጣ በሚመስለኝ ጊዜ ሄጄ የማየው አንድ ድንጋይ ፈላጭ አለ።
ይፈላጭ ድንጋዩን በድንጋይ መፍለጫው 100 ጊዜ ይመታዋል። በዚህ ሁሉ ድካም ውስጥ ግን ምንም የመሰንጠቅ ምልክት ድንጋዩ ላይ አይታይም። በመቶ አንደኛው ምት ግን ድንጋዩ ለሁለት ይሰነጠቃል። እኔ ግን ድንጋዩን የሰነጠቀችው 101ኛው ምት ብቻዋን ሳትሆን 101 ምቶች በአጠቃላይ ተደማምረው እንደሆነ አውቃለሁ። ብዙውን ጊዜ ለውጥ ቀጥተኛ እንዲሆን እንጠብቃለን። ቢያንስ በፍጥነት የሚመጣ ይመስለናል። በእውነታው ግን የጥረቶቻችን ውጤቶች የሚመጡት ብዙውን ጊዜ ዘግይተው ነው። በመሆኑም የሰራናቸውን ስራዎች ዋጋ ለማወቅ ወራትን ወይም ዓመታትን መጠበቅ ይኖርብናል። ይህ ሰዎች ለብዙ ጊዜ የሰሯቸው ስራዎች ውጤት አለማምጣት አይተው የሚያዝኑበት የመከፋት ሸለቆ ይፈጥራል። በተጨባጭ ግን ስራዎች ምን አልቀሩም፣ ተጠራቅመዋል እንጂ። ብዙም ሳይቆይ ውጤቱ ይገለጻል። ሁሉም ትላልቅ ነገሮች የሚነሱት ከትናንሽ ጅማሮች ነው። የእያንዳንዷ ልማድ ዘር አንድ ትንሽ ውሳኔ ነች። ይቺ ውሳኔ ስትደጋገም ግን ልማድ እያደገ እየጠነከረ ይሄዳል። ስሮቿ እየተስፋፉ ይሄዱና ቅርንጫፍ ማውጣትም ትጀምራለች። የእምቅ ችሎታ ጉብታን አልፎ ለመሄድና በሌላው ጎን ለመገኘት የሚያስችለንን የጥንካሬ ትግል ቆይታ የሚወስነው ምንድን ነው? አንዳንድ ሰዎች የመልካም ልማድን ድርርቦሽ ትርፍ ሲያጣጥሙ፣ አንዳንዶች ግን የመጥፎ ልማዶቻቸው ምርኮኛ ሆኖ የሚቀሩት ለምንድን ነው? ግቦችን እርሳና በሂደቱ ላይ አተኩር። የተለመደው አረዳድ በሕይወታችን ውስጥ የምንፈልጋቸውን ነገሮች ለማሳካት ብዙ ጭንቀት የሌለበት ዘና ያለ ሕይወትን ለመኖርና ውጤታማ ሕይወትን ለመምራት ቁልፍ ነገር ሊተገበሩ የሚችሉ ግቦችን ማስቀመጥ ነው የሚለው ነው። እኔም ለብዙ ዓመታት ልማዶችን የምቃኝበት መንገድ ይህ ነበር። እያንዳንዳቸው ሊደረስባቸው የሚቻሉ ግቦች ናቸው። ለምሳሌ በትምህርት ቤት ውስጥ ማምጣት ስላለብኝ ውጤት ግብ አስቀምጣለሁ። በቢዝነሱ ውስጥ ላገኝ ስለምፈልገው ትርፍ፣ በጅም ቤት ላነሳው ስለምፈልገው ክብደት ወዘተ። እንደዚያው በተወሰኑት ውጤታማ መሆን የቻልኩ ቢሆንም በአብዛኛዎቹ ግን አልተሳካልኝም። በሂደት ያገኘሁት ውጤት ካስቀመጥኩት ግብ ጋር ያለው ግንኙነት ውስን መሆኑን ተረዳሁ። ከዚያም ይልቅ ያመጣኋቸው ውጤቶች ጨምሮ ሁሉም ነገሮች ቀጥተኛ ግንኙነት ያላቸው ከሂደት ሲስተም ጋር እንደሆነ አወቅኩ። በስርዓታዊ ሂደት ሲስተምና በግቦት ጎል መካከል ያለውን ልዩነት ምንድን ነው? ይህንን ልዩነት ለመጀመሪያ ጊዜ የተማርኩት ከዲልበርት ኮሚክ ጀርባ ካለው ካርቶኒስት ከስኮት አዳምስ ነው። ግቦች ልታሳካቸው የምትፈልጋቸው ውጤቶች ናቸው። ስርዓታዊ ሂደቱ ግን ወደ እነዚህ ውጤቶች የሚመራ ሂደት ነው። አሰልጣኝ ከሆንክ ምናልባት ግብህ ውድድሩን ማሸነፍ ሊሆን ይችላል። ሂደት ደግሞ ተጫዋቾችን የምትመለምልበትን መንገድ ልምምድ የምትሰራበት መንገድ ምክትል አሰልጣኞችህን የምትጠቅምበት መንገድ ወዘተ ናቸው። ስራ ፈጣሪ ከሆንክ ግብህ ባለ ብዙ ሚሊዮን ዶላር ቢዝነስ መገንባት ሊሆን ይችላል። የምርትን ሀሳቦች የምትፈትንበት መንገድ፣ ሰራተኞችን የምትቀጥርበት ሁኔታ፣ የማርኬቲንግ ስራውን የምትመራበት መንገድ ወዘተ ደግሞ የሂደት አካል ይሆናሉ። ሙዚቀኛ ከሆንክ ደግሞ ግብህ አዲስ ሙዚቃ መስራት ሊሆን ይችላል።
የምትሰራቸው ልምምዶች ብዛት አስተያየቶችንና ምክሮችን ተቀብለህ የምትተገብረበት ሁኔታ ወዘተ ግን ሂደቶቹ ናቸው። አንድ ጥያቄ ደግሞ እናንሳ። ግቦችህን ሙሉ በሙሉ በመተው ሂደቱ ላይ ብቻ ብታተኩር ውጤታማ መሆን ትችላለህ? ለምሳሌ አንተ የቅርጫት ኳስ አሰልጣኝ ብትሆንና ውድድሩን የማሸነፍ ግብህን ሙሉ በሙሉ ረስተህ ቡድንህ በየቀኑ የሚሰራው ተግባራዊ ስራ ላይ ብቻ ብታተኩር ውጤት ልታመጣ ትችላለህ? እኔ ልታመጣ እንደምትችል አስባለሁ። በየትኛውም ስፖርት ውስጥ ግቡ የተሻለ ውጤት ይዞ ማጠናቀቅ ነው። የውጤት ሰንጠረዥ ያዩ ሙሉ የጨዋታ ጊዜዎችን ማሳለፍ ግን ትርጉም የለሽ ነው። ለውጤታማነት የሚያበቃው እውነተኛው መንገድ በየቀኑ ለመሻሻል መጣርና ልዩነት ማሳየት ነው። የሶስት ጊዜ የሱፐርቦል አሸናፊው ፊል ዋሽ እንዳለው ውጤት ለራሱ ይጨነቃል፣ ለሌሎች የህይወት ዘርፎችም እውነታው ይኸው ነው። የተሻለ ውጤት ማምጣት ከፈለክ ግቦችን መደርደርን ችላ በልና ሂደቱ ላይ አተኩር። ምን ማለቴ ነው? ግቦች ምንም ጥቅም የላቸውም እያልኩ ነው? በፍጹም። ግቦች አቅጣጫን ለማስቀመጥ በጣም ጠቃሚ ነገሮች ናቸው። ለውጥ ለማምጣት በጣም የሚጠቅመን ግን ሂደት ነው። በቂ ስርዓት ሳትቀርጽ ያስቀመጥካቸው ግቦች ላይ ብቻ በማውጠንጠን ጊዜ ማሳለፍ ብዙ ችግሮች ይፈጥራል። ችግር አንድ ተሸናፊዎችም ተመሳሳይ ግቦች አሏቸው። ግቦችን ማስቀመጥ ለውጤታማዎች በማድላት መድሎ በከፍተኛ ሁኔታ የተጠቃ ነው። ትኩረት የምናደርገው አሸናፊ ሆነው በጨረሱት ወገኖች ላይ ነው። በዚህም የተነሳ ለውጤት ያበቃቸው የተለጠጠው እቅዳቸው እንደሆነ አድርገን እናስባለን። ተመሳሳይ ግቦችን አስቀምጠው ሩጫውን በተሸናፊነት የቋጩ ተወዳዳሪዎችን ግን አናይም። የትኛውም የኦሎምፒክ ተወዳዳሪ የወርቅ ሜዳሊያውን ማሸነፍ ግቡ ነው። የትኛውም ምሩቅም ስራ ማግኘትን ያልማል። ውጤታማ የሆኑም ውጤታማ ያልሆኑም ሰዎች ተመሳሳይ ግቦችን የሚጋሩ ከሆነ በተሸናፊዎችና በአሸናፊዎች መካከል የተፈጠረው የስኬታማነት ልዩነት ምክንያት ግቦችን ማስቀመጥ አይደለም ማለት ነው። የእንግሊዝ የብስክሌት ቡድንን ቱር ደ ፍራንስን እንዲያሸንፍ ያደረገው የማሸነፍ ግቡ አይደለም። ከዚያ በፊት በነበሩት በርካታ ዓመታት ቡድኑ ውድድሩን ማሸነፍ ይፈልግ እንደነበር መገመት ከባድ አይሆንም። ስለሆነም ግቦቹ ሁልጊዜም ነበሩ። በኋላ ውጤት ያመጣው ለየት ያለው ነገር በቡድኑ ላይ በየቀኑ መሻሻልን ያመጡ የሂደቱ ሁኔታዎች ናቸው። ችግር 2፣ ግብን ማሳካት ቅጽበታዊ ለውጥ ብቻ ነው። የመኖሪያ ክፍልህ በጣም ስለቆሸሸ ልታጸዳው ግብ አስቀምጥክ እንበል። ጉልበትን አሰባስበህ ወደ ስራ ከገባህ ንጹህ ክፍል ይኖርሃል። በዚያች ቅጽበት ይሁን እንጂ አስቀድመህ ቆሻሻ ክፍል እንዲኖርህ ወዳደረገው ባህሪህ የምትመለስ ከሆነ ክፍልህ እንደገና ይቆሽሻል። እንደገና ለማጽዳትም ሌላ ብርታት መፈለግ ይኖርብሃል። ሂደቱን ባለመቀየርህ ምክንያት በተለያየ ጊዜ ተመሳሳይ ውጤት ስታባርር ትኖራለህ ማለት ነው። ምክንያቱን ሳያስወግዱ ምክንያቶቹን ብቻ እንደማከም ነውና። ግብን ማሳካት ህይወትን የሚቀይረው ለቅጽበታት ብቻ ነው። ይህ ስለ መሻሻል ያለ የስሜት ግብረ መልስ ነው። ውጤቶቻችንን ማሻሻል እንደምንፈልግ እናስባለን፣ ችግሮቻችንን ግን ውጤቶቻችን አይደሉም። መቀየር ያለብን ሂደቱንና ስርዓቱን ነው። ምክንያቱም ችግሩን የሚፈጥሩት እነዚህ ነገሮች ናቸው። ውጤት ደረጃ ችግሮችን ብትቀርፍ
መቅረፍ የምትችለው በጊዜያዊነት ብቻ ነው። ቀጣይነት ያለው ጥሩ ለውጥ ለማምጣት ከፈለክ ችግሮችን በሂደት ደረጃ መፍታት አለብህ። ግብአቶችህን አስተካክል። ውጤቶች ራሳቸው ያስተካክላሉ። ችግር ዝባር ሶስት ግቦች ደስተኛነትን ይገድባሉ። ግቦች ደስተኛነትን ይገድባሉ። ከየትኛውም ግብ ጀርባ ያለው ድብቅ ስሌት አንድ ጊዜ ግቤን ካሳካሁ ደስተኛ ሆናለሁ የሚል ነው። ግቦችን የማስቀደም አስተሳሰብ መሰረታዊ ችግር ሌላ ግብ እስክታሳካ ድረስ ደስታን አሽገህ እንድታስቀምጥ የሚያደርግህ መሆኑ ነው። በዚህ ወጥመድ ብዙ ጊዜ ተደናቅፌያለሁ። ለአመታት ደስታ ማለት ለእኔ ወደፊት የማጣጥመው ገና ያልመጣ በረከት ነበር። ከዛ ውጭ ግቦች የወይም ኢዘር ኦር ግጭትን ይፈጥራሉ። ወይ ግቦችን ታሳካና ውጤታማ ትሆናለህ፣ ወይ ደግሞ ግቦችህን ማሳካት ያቅትህና በመከፋት ውስጥ ትኖራለህ። በዚህ መንገድ ደስታ አጥብቦ በሚያይ ጠባብ አረዳድ አእምሮህን ለሁለት ትከፍላለህ። ይህ የተሳሳተ አስተያየት ነው። የህይወት ጉዞ የሚጠበቀውን ያህል በትክክለኛው መንገድ የመሄድ እድሉ ዝቅተኛ ነው። ስለሆነም በእውነታው ብዙ የስኬታማነት መንገዶች እያሉ እርካታን ከአንድ ሁኔታ ጋር ብቻ ማስተሳሰር ተገቢ አይደለም። ሂደትን የማስቀደም አስተሳሰብ ማርከሻውን ይሰጠናል። ከውጤቱ ይልቅ በሂደቱ ስትወሰድ ደስተኛ ለመሆን የምትጠብቀው ቀን አይኖርህም። ሂደትህ በአግባቡ እየሄደ እንደሆነ ባየህ በየትኛውም ጊዜ ደስተኛ መሆን ትችላለህ። ሂደት ደግሞ በአንድ መንገድ ሳይሆን በብዙ አማራጭ መንገዶች ውጤታማ መሆን ይችላል። ችግር እዝባር አራት ግቦች ከረዥም ጊዜ እድገት ጋር አይጣጣሙም። ግቦችን የማስቀደም አስተሳሰብ የአሳክቻለሁ ስሜት ይፈጥራል። ብዙ ሯጮች ለወራት ጠንክረው ይሰራሉ። ልክ ድል አድርገው ከገቡ በኋላ ግን ልምምድ መስራት ያቆማሉ። ከዚያ በኋላ ውድድሩ ሊያነሳሳቸው አይችልም። ድካምህ ሁሉ አንድን ግብ ያማተረ ከሆነ እሱን ካሳካ በኋላ ሊያነሳሳ የሚችል ምን ቀሪ ነገር ይኖርሃል? ለዚህ ነው ብዙ ሰዎች ግባቸውን ካሳኩ በኋላ ወደ ቀደመው መጥፎ ልማዶቻቸው ሲመለሱ የምናየው። ግብን የማስቀመጥ ጥቅሙ ውድድርን ለማሸነፍ ነው። ሂደትን የመገንባት ጥቅም ግን ጨዋታውን እየተጫወቱ ለመቀጠል ነው። እውነተኛ የረጅም ጊዜ ሀሳብ ግቦች ላይ የተመሰረተ አይደለም። ሂደት ማቆሚያ ስለሌላቸው መሻሻሎችና ቀጣይነት ስላላቸው ማሻሻያዎች ነው እድገትህን የሚወስነው። ዋናው ነገርም የአንተ ቁርጠኝነት ነው። የአቶሚክ ልማድ ስርዓት ልማዶችን ለመቀየር እየሞከርክ ችግር እየገጠመ ከሆነ ችግሩ የአንተ አይደለም፣ ችግሩ የሲስተሙ ነው። መጥፎ ልማዶች ራሳቸውን የሚደጋግሙት አንተ ልትቀይራቸው ስላልቻልክ ሳይሆን የተሳሳተ ሲስተም እየተከተልክ ስለሆነ ነው። በሲስተምህ ደረጃ ትወድቃለህ እንጂ በግቦች ልክ አታሳካም። በአንድ ግብ ላይ ከመመርኮዝ ይልቅ በጠቅላላ ስርዓቱ ላይ ማተኮር የዚህ መጽሐፍ ዋነኛው አከርካሪ ነው። አቶሚክ ከሚለው ቃል ጀርባ ካሉ ጥልቅ ትርጉሞች መካከል አንዱም ነው። እስካሁን በተነሱት ሀሳቦች ላይ በመመርኮዝ የአቶሚክ ልማዶች ማለት ኢምንት ለውጥ፣ ጥቂት ትርፍ እና 1% መሻሻል ማለት መሆኑን እንደተረዳ እገምታለሁ። አቶሚክ ልማዶች ግን የየትኞቹም የቆዩ ልማዶች አይደለም፣ ትንንሾች እንጂ። የትልልቅ ስርዓት አካል የሚሆኑት ትንንሽ ልማዶች ናቸው። አቶሚክ የሞለኪሎች የግንባታ ብሎኬቶች የሆኑትን ያህል
የአቶሚክ ልማዶችም ያስደናቂ ውጤቶች የግንባታ ድንጋዮች ናቸው። ልማዶች ልክ እንደ ህይወታችን አቶሞች ናቸው። እያንዳንዳቸውም ለጠቅላላ መሻሻላችን የየራሳቸውን አስተዋጽኦ የሚያበረክቱ ጥቃቅን ክፍሎች ዩኒቶች ናቸው። በመጀመሪያ እይታ እነዚህን ጥቃቅን ድግግሞች ብዙውን ለውጥ የሚፈጥሩ አይመስሉም። በሂደት ግን አንዳቸው በአንዳቸው ላይ እየተደራረቡ ይሄዱና ሲጀመሩ ካስከፈሉን ዋጋ በላይ የሚሆን ከፍተኛ ውጤትን ያመጣሉ። ትናንሽ ነገር ግን ተአምር ፈጣሪዎች ናቸው። አቶሚክ ልማዶች የሚለው ሀረግ ትርጉም ይህ ነው፤ ትልቅ ለውጥን ማምጣት የሚችሉ የጥቃቅን መሻሻል ጥምረት። ማጠቃለያ፣ ልማዶች ራስን የማሻሻል ድርብ ወለዶች ናቸው። በቀን 1% መሻሻል በረጅም ጊዜ ከፍተኛ ውጤት ያመጣል። ልማዶች ለሁለቱም በኩል የተሳሉ ሰይፎች ናቸው። ሊሰሩህ ወይም ሊሰሩብህ ይችላሉ። ዝርዝሩን መረዳት የሚጠቅመን ለዚህ ነው። አንድ ትልቅ ምዕራፍ እስክትሻገር ድረስ የትናንሽ ለውጦች ጥቅም አይታይህም። የየትኛውም ነገር ድርርቦሽ ውጤት የሚመጣው ዘግይቶ ነው። ስለዚህ ትዕግስት አስፈላጊ ነው። አቶሚክ ልማድ የትልቅ ስርዓት አካል የሆነ ልማድ ነው። አቶሞች የሞለኪሎች የግንባታ ብሎኬት እንደሆኑት ሁሉ አቶሚክ ልማዶችም የትልልቅ ውጤቶች የግንባታ ብሎኬቶች ናቸው። የተሻለ ውጤት ከፈለክ ግቦችን መደርደርን ችል በልና ስርዓቱ ላይ አተኩር። በስርዓቶች ልክ ትወድቃለህ እንጂ በግብህ ልክ አትነሳም።